ሰዎች ዝም ብለን በዚህ መድረክ ብቻ ተነጋግረን የምንላይባቸው ያቋም መግለጫ ብቻ አውጥተን የምንላይባቸው ከሆነና ወደ ተግባር የማይተረጎሙ ከሆነ ምንም ዋጋ የለውም። ወደ ተግባር ሊለወጡ የሚገቡ በጣም በርካታ ጉዳዮች አሉ። ታድሶ ሲባል ምን ነው? በቤቱ የሚነሱ በጣም በርካታ ጉዳዮች አሉ እየተነሱ ነው። ስለዚህ እነዚህን ወደ ተግባር ለመለወጥ የሚያስችል ትክክለኛ መርሃ ግብርም ሊቀረጽላችሁ ይገባል። ካልሆነ ግን እንደው ያቋም መግለጫ ብቻ አውጥተን የምንላይባቸው ከሆነ ዋጋ የለውም። መሰራት ያለባቸው እና መታሰብ ያለባቸው በጣም ብዙ ጉዳዮች አሉ። ለምሳሌ እኔ 1993 በነበረው ታድሶ ላይ ተነስተው የነበሩ ሀሳቦችን እንደ ተሞክሮ ማንሳት ፈልጋለሁ። ያኔ 1993 በህወሓት ውስጥ ተከስቶ የነበረው የሀሳብ ልዩነት፣ የፖለቲካ ሀሳቦች መሰነጣጠቅ አገሪቱን ምን ያክል ወዳልተረጋጋ ሁኔታ ሊመራት ይችል እንደነበረ ያኔ እናስታውሳለን። በዛ ጊዜ በነበረው ታድሶ ላይ እያንዳንዱ የኢህአዴግ ድርጅት ባህሪን ጨምሮ የራሱ የሆነ ግምገማ አድርጓል። ነገር ግን በዛ ግምገማዎች በዛ የተሃድሶ ግምገማዎች ተነስተው የነበሩ በጣም ብዙ ነገሮች እኔ አሁንም የተሰሩ አይመስለኝም። ለዚህ ነው ያቋም መግለጫና ተግባር ይለያያል ማለት ነው። ለምሳሌ እኔ ተነስተው ከነበሩ ጉዳዮች አንድ ሁለቱን ማንሳት እችላለሁ። ያኔ በነበረን ግምገማ ባህሪን የአማራ ህዝብ ልብ ውስጥ የለም 400 ይሄ ጉዳይ በጣም ሰፊ ውይይት የተደረገበት አጀንዳ ነው የነበረው። በኢህአዴግ ልብ ውስጥ የለም፣ ህዝቡ ብአዴንን እንደ አታጋይ ድርጅት ወስዶ በብአዴን ፕሮግራምና ፍራዲዮቹ ከመሰለፍ ይልቅ ባዴን የሚያወጣቸውን ማንኛውንም አይነት የትግል ስልቶች በጥርጣሬ ነው የሚመለከተው። ያታግለኛል፣ ወደ ለውጥ ጎዳና ያሸጋግረኛል፣ የአማራን ህዝብ ጥቅምና መብት ለማስከበር ይቆምልኛል ብሎ የሚያስበው ድርጅት አይደለም በአሁኑ ሰዓት የሚል ግምገማ ነበር ያኔ። በተለይም ደግሞ በህዝቡ በአመራሩ በበርካታ ቦታዎች ሲነሳ የነበረው የብአዴን ፕሮግራምና ስትራቴጂዎች የሚቀረጹት በእነማን ነው የሚል ትልቅ ጥያቄ ነበር ያለው። ለምንድነው የአማራን ህዝብ ሊወክሉ የሚችሉ የአማራ ተወላጆች ባህሪን በዋነኝነት እንዲመሩ የማይደረግበት ምክንያት ምንድነው እየተባለ ይነሳ ነበር ያኔ። የባህሪን ውሳኔዎች እነማን ናቸው? እነ በረከት አይደሉም ወይ? እነ ታደሰ ጥንቅሾ አይደሉም ወይ? እነ ካሳ ሸሪፎ አይደሉም ወይ? እነ ከበደ ጫኔ አይደሉም ወይ? እነ ላይ ዮሴፍ አይደሉም ወይ? እየተባለ በጣም በርካታ ስሞች እየተጠቀሱ ብአዴን አሁንም በአማራ ህዝብ ላይ የመሪነት ሚናውን መጫወት የሚፈልገው እነዚህ ሰዎች በሚሰጡ አመራር ብቻ ከሆነ ብአዴንና ህዝብ ሳይገናኙ ተወድና ጀርባው ነው ረጅም አመታትን ገና እናስቆጥራለን። ስለዚህ የነገር መቀልበስ አለበት።
ህዝቡ በባህሪን ፕሮግራምና ስትራቴጂ ዙሪያ ሰፊ ግንዛቤ አግኝቶ የልማት ጎዳናዬ የዲሞክራሲያዊ ስርዓት ግንባታዬ መመራት የሚችለው በባህሪን አመራር ነው እንዲል የምንፈልግ ከሆነ አመራሮቹን ማስተካከል ደግሞ ግድ ነው ተብሎ ያኔ በሰፊ ተነስቶ እንደነበር አስታውሳለሁ። ይሄ ጉዳይ በጣም ባጭር ጊዜ ውስጥ የሚስተካከል እንደሆነና ይህንም ለማድረግ ደግሞ እስካሁን ብአዴን የነበሩበት መሰረታዊ ችግሮች የአማራን ሞራል በሀገር ውስጥ ያሉትን የአማራ ምሁራንን ማስጠጋት ባለመቻሉ ነው የሚል ትልቅ ግምገማም ነበር። ብአዴን ጸረ አማራ ምሁር ነው፣ የአማራ ምሁራን ለማስጠጋት ምንም አይነት ስራ አልሰራምም። የአማራ ምሁራን በተጠጉ ቁጥር፣ ወደ ድርጅቱ በመጡ ቁጥር ስልጣኔን ሊቀማኝ ነው የመጣው የሚል ቀላል ቁጥር የሌለው አመራር በባዴን ውስጥ አለ የሚል ግምገማ ነበር ያኔ። የአማራ ምሁራንን በባዴን ፕሮግራምና ስትራቴጂ አለማሳተፍ ትልቅ የሰብአዊ ሀብት ክፍተት የተፈጠረበት፣ የባዴን አመራሮች በተሻለ ምሁራን እንዳይመሩ በር የከፈተ አካሄድ ስለሆነ ይሄ የራሱ የሆነ መርሃ ግብር ወጥቶለት በአጭር ጊዜ ውስጥ ቅን የሆኑ ለአማራ ሕዝብ እድገት ቀን ከሌት የሚተጉ በሀገር ውስጥም ከሀገር ውጭ ያሉት የአማራ ምሁራንን በማሳመን በማሰባሰብ በብአዴን ውስጥ ቁልፍ ሚና እንዲጫወቱ በማድረግ ብአዴንና ህዝቡን የማገናኘት ስራ መሰራት አለበት፣ ይሄን ባጭር ጊዜ ውስጥ መሰራት አለበት ተብሎ ያኔ ግምግማለን። እኔ ገዱ ታስታውሳለህ፣ ገዱ ስትመራው በነበረው ያኔ የታድሶ ግምገማ ስትመራው በነበረበት መድረክ ውስጥ ስለነበር እነዚህ ጉዳዮች ሲነሱ የነበሩት በዋነኝነት ያኔ የነበራችሁ ሰዎች ታስታውሳላችሁ። ነገር ግን የአቋም መግለጫው ነው የቀረው። ወደ ተግባር በሚቀጥለው ወር አመት፣ አምስት አመት፣ አስር አመትም አልተገባም። አሁንም ያው ነው። ስለዚህ አሁኑ ግምገማችንም እንደው የአቋም መግለጫ ብቻ ለማውጣት እና ህዝቡን የተሃድሶ ስራ እየሰራ ነው የሚል የህዝብ ግንኙነት ስራ ለመስራት ከሆነ ይሄ አንድ ነገር ነው። ነገር ግን መሰረታዊ ለውጥ ለማምጣት የምንሰራ ከሆነ ብአዴን በእርግጥስ የአማራ ህዝብ ልብ ውስጥ አለ ወይ? የአማራ ህዝብ ብአዴንን በእምነት ነው ወይስ በጥርጣሬ የሚመለከተው የሚሉ ጉዳዮች ተገምግመው ካልሆነ ደግሞ ለምንድን ያልሆነ የሚለውን ነገር አይተን ወደ አንድ ነገር ብንመጣ የተሻለ ነው ብዬ አስባለሁ። ሌላው በአራተኛ ደረጃ የማነሳው የወልቃይት ጉዳይ ነው። እንግዲህ የወልቃይት ጉዳይ ችግሩ እንዴት ተነሳ፣ መፍታት ያለበት እንዴት ነው የሚል ሰፋ ያለ ጉዳይ በሰነዱ ላይ ቀርቧል። እንደጠቅላላ አድርጌ ሳየው ጠገዴና በጠገዴ የሁለት ክልሎች አመራሮች ቁጭ ብለው ባልተፈቱ ጉዳዮች ላይ ቁጭ ብለው ተመካክረው መፍትሄ እንዲሰጡ፣ የወልቃይት ጉዳይ ደግሞ በትግራይ ውስጥ ሙሉ በሙሉ በትግራይ ውስጥ የሚገኝ ስለሆነ ጥያቄው ለትግራይ አስተዳደር ቀርቦ የትግራይ አስተዳደር መፍትሄ ካልሰጠ በህገ መንግስቱ መሰረት የፌዴሬሽን ምክር ቤት እንዲያዩና የመጨረሻ ውሳኔ እንዲሰጥ የሚል የውሳኔ ሀሳቦች ይመስላሉ። ይሄ አሁን ያለበትን አሁን እየተነሳ ያለውን የአማራ ጥያቄ ይፈታል ወይ? ጥያቄው አይፈታም። የአማራው ህዝብን ጥያቄ ይመልሳል ወይ? አይመልስም ነው። አሳማኝም ደግሞ አይደለም። እንዴ አፈታቱ እንዲቀላል ከሆነ ለምንድን ነው እንደዚህ ወደ አልተረጋጋ ሁኔታ ገና ከመጀመሪያው የገባ ነው?
ለምንድን ነው የሰው ህይወት ያለፈው? ለምንድን ነው ንብረቶች ወደሙት? ለምንድን ነው በጣም ብዙ ወጣቶች ለአካል ጉዳትና ፍራስ የተዳረጉት? እነዚህ አሁን የተከፈቷቸው ሁኔታዎች የችግሩን ግስፈት እንጂ አናሳነት አያሳዩም። በሰነዱ ላይ የተጠቀሱት የውሳኔ ሀሳቦች ግን የችግሩን ግዝፈት ሳይሆን የችግሩን አናሳነት ያሳያሉ። ምንጊዜም ችግሮችን አነስ አድርገን በወሰን ቁጥር የምናስቀምጠው የመፍትሄ አቅጣጫም በዛው ልክ ማነሱ አይቀርም። በዋነኝነት እኮ የወልቃይት ጉዳይ የድንበር ጥያቄ አይደለም። ሲጀመር ኢትዮጵያ የምትባል ሀገር ሉዓላዊ ሀገር የራሷ የሆነ ድንበር አላት እንጂ በውስጡ ያሉት ክልሎች እኔ ህጋዊ ድንበር ያላቸው አይመስለኝም። ያበጀንም አልመሰለኝም። ስለዚህ ከወልቃይት ጋር ተያይዞ እየተነሳ ያለው ጉዳይ የድንበር ጥያቄ እንዳልሆነ እዚህ ሊሰመርበት ይገባል። ጥያቄው የማንነት ጉዳይ ነው። የማንነት ጥያቄዎች ደግሞ እንዴት መመለስ እንዳለባቸው በገመቱ ግሱ ቁጭ ብሎ በማያሻ መልኩ የተቀመጠ ይመስለኛል። እንዴ በአማራ ህዝብ በአማራ ክልል ውስጥ የኦሮሚያ ልዩ ዞን የለም እንዴ? አለ እኮ። በአማራ ክልል ውስጥ የአገው ልዩ ዞን የለም እንዴ? አለ እኮ። ስለዚህ በትግራይ ክልል ውስጥ የሚገኙ የአማራ ብሔር ተወላጆች ካሉ ለምንድን ነው የራሳቸው ልዩ ዞን እንዳይኖራቸው የሚደረገው? ለምንድን ነው ማንነታቸውን ጠብቀው እንዲኖሩ የማይደረገው? ለምንድን ነው በትግራይ ክልል ውስጥ ሌሎች የአገው ብሔረሰቦች ካሉ ማንነታቸውን ጠብቀው ራሳቸውን በራሳቸው በልዩ ዞን እንዲያስተዳድሩ የማይደረገው? ለምንድን ነው? የማንነት ጥያቄው መልሱ ለዛ ነው። ይሄ ሁሉ ህገ መንግስታዊ መብታቸው ተሸርሽሮ ማንነታቸው ስትራቴጂካል በሆነ መልኩ እየተቀየረ ከሆነ የተራሮች የወንዞች ስም ከህብረተሰቡ ፍላጎቶች እየተቀየሩ ከሆነ ይሄ እኮ ወንጀል ነው። ህዝቡ ይሄን ጉዳይ ያስፈጽሙልኛል ብሎ የላካቸው ኮሚቴዎች እኮ ነበሩት። እነዚህ ኮሚቴዎች የሚሉትን አንዳንድ ጉዳዮች ለማዳመጥ እድሉን አግኝቻለሁ። የኢትዮጵያ ህገ መንግስት በሚፈቅደው መሰረት 4 ነጥብ ይሄን ነው እያነሱ መብታቸው ለማስከበር ሲሞክሩ የነበረው። በህገ መንግስቱ መሰረት ብሎ ጥያቄ ያነሳን ሰው ለምንድን ነው ሽብርተኛ ብለን የምናስረው? ለምንድን ነው ጥያቄዎቹን በአግባቡ ለማዳመጥ ዝግጁ ያልሆን ነው? ጥያቄ የጠየቀው ሰው ነው ሽብርተኛ ወይስ ጥያቄ የጠየቀውን ሰው ለማፈን የሞከረ ቡድን ነው ሽብርተኛ? ስለዚህ እዛ ውስጥ ያሉ በወልቃይት ውስጥ የሚገኙ የአማሮቹን ጉዳይ ለትግራይ ክልል ብቻ መስጠት ትልቅ ታሪካዊ ስህተት ነው የሚሆነው። ብአዴን የአማራን ህዝብ ወክዬ አታግላለሁ ሲል ውክልናው በአማራ ክልል ውስጥ ብቻ የተገደበ መሆን የለበትም። በሌሎች ክልሎች የሚገኙ የአማራ ብሔር ተወላጆች አሉ። በውጭ ሀገር የሚኖሩ የአማራ ብሔር ተወላጆች አሉ። በክልል ውስጥ የሚገኙ የአማራ ብሔር ተወላጆች አሉ። እነዚህን ሁሉ አቅፎ እነዚህን ሁሉ አሰባስቦ አማራውን ወደ ተሻለ ኢኮኖሚና የፖለቲካ
እና ማህበራዊ ልማት ማሸጋገር እንጂ የአማራ ህዝብ ወክልናውን በአማራ ክልል ብቻ የሚገድብ ከሆነ ይሄ ስህተት ነው። የዚህ የህዝብ እኮ ትናንት በደቡብ ኢትዮጵያ በሀገራችን በጣም አሳማኝ ያልሆነና ተልካሻ ምክንያት በመስጠት ለዘመናት ሲኖርበት የነበረውን አካባቢ ጥሎ እኮ እንዲወጣ ተደርጓል። ያፈራውን ንብረት እንኳን በወጉ ሳይሰበስብ ከሞት ለማምለጥ ንብረቱን ሁሉ የማያን ቦታ ላይ ጥሎ እኮ ተሰዷል። በቤንሻንጉል የተደረገውን እኮ አንረሳውም፣ እናስታውሰዋለን። በሶማሌ ክልል የሚገኙ አማራዎች እኮ ዛሬ በሀገራቸው ውስጥ መኖሪያ አጥተዋል። አሁን ደግሞ በትግራይ። ስለዚህ እነዚህ ክልሎች ውስጥ ያሉትን የአማራ ተወላጆች የመወከል ግዴታ አለበት ማለት። ችግሮቻቸው ምንድነው? ጥያቄዎቻቸው ምንድነው? የክልሎች እነዚህ እስኪ የወልቃይቱን ጉዳይ ተወት ላርገውና በደቡብ፣ በሶማሌ፣ በቤንሻንጉል ያ ሁሉ ችግር አማራ ተወላጆች ላይ ሲደርስ በትክክል የችግሮቹ መነሻ ምንድነው ተብሎ ባዴን የራሱን ኮሚቴ አቋቁሞ እነዚህ ክልሎች ውስጥ ያሉትን የህብረተሰብ ክፍሎች አነጋግሮ የክልል አመራሮች ጋር የተደረገ የጎንዮሽ ውይይት አለ? የለም። 2.5 የአማራ ህዝብ የደረሰበት አይታወቅም ተብሎ በተወካዮች ምክር ቤት በሪፖርት ሲቀርብ ባዴን እንደ ባዴን ይህን ሪፖርት ወስዶ የራሱን የሆነ ጥናት አካሂዶ ይሄ የሆነበት ምክንያት ይሄ ነው ለማለት የሞከረበት አካሄድ አለ? የለም። ስለዚህ የአማራ ህዝብ ልብ ውስጥ ባንኖር፣ የአማራ ህዝብ ቢጠራጠረን ባያምነን፣ ከጎናችን ባይሰለፍ ምንድን ነው የሚገርመን ጉዳይ? እኔ ሊገርመን አይገባም ነው የምለው። ስለዚህ አሁንም ቢሆን የወልቃይት ጉዳይ ለትግራይ ክልል ብቻ የሚጣል ሳይሆን ባሬን እንደ ማሬን ከታች ከላይ ካሉ አመራሮች ከአካባቢው ህብረተሰብ በፊት ከነበሩ ኮሚቴዎች ከታሪክ ምሁራን ጋር በመሆን ጉዳዩን በጥሞና መርምሮ የትግራይ ክልል ጋር ቁጭ ብሎ መነጋገር ይጠይቃል። ይሄ ካልሆነ የአደግ ምክር ቤት ያሳለፈውን ውሳኔ ብቻ ይዛችሁ መታችሁ እንንገራችሁ ያላችሁን ከሆነ ይሄ ተቀባይነት እንደሌለው ለመናገር እፈልጋለሁ። ሌላው በአምስተኛ ደረጃ የማነሳው በህብረተሰቡ ዘንድ ትልቅ ጥያቄ የሆነ እንትን አለ። የአማራ ህዝብ ጥያቄ ብቻ አለ፣ በየትኛውም ክልል የሚኖሩ የኢትዮጵያ ህዝቦች ጥያቄ ነው። ይህም ጥያቄ በክልሎች መካከል ከፍተኛ የሆነ የልማት ልዩነት አለ። ኢትዮጵያ ትናንት ከነበረችበት ኋላ ቀርነት እና ድህነት ለመውጣት መፍጨርጨሯ አይካድም። በሁሉም መስኮች የሚታዩ ለውጦች አሉ። ይህ ህዝቡ አይክደው። ትናንት መንገድ ያልነበረባቸው በጣም በርካታ ቦታዎች ዛሬ መንገድ አላቸው። መብራት፣ ዋና የስልክ አገልግሎት ያልነበረባቸው ቦታዎች ዛሬ ከሞላ ጎደል እነዚህ የተሟሉበት ሁኔታ ነው ያለው። በብዙ ዘርፎችን ብንመረምር
ለውጦች አሉ። ነገር ግን የክልሎችን ተጠቃሚነት የዚህ አጠቃላይ ሀገራዊ እድገት በአፋንድ በመቶ እያደገ ያለው ኢኮኖሚ እድገት ተጠቃሚነትን ስናይ የኢትዮጵያ እኩል ወይም ደግሞ ተመጣጣይ በሆነ መልኩ ከሀገራዊ እድገቱ ሊያገኝ የሚገባውን ጥቅም አላገኘም የሚል የህብረተሰብ ክፍል በጣም ብዙ ነው። እነዚህን አካሎች የጠባቦች፣ የትምክተኞች፣ የተሳሳተ አስተሳሰብ ተሸካሚዎች ሀሳብ ነው በማለት ብቻ ዝም ብለን ወደ ጎን ልንተው የሚገባ አይመስለኝም። ይልቁንስ ለምንድን ነው እነዚህ ጥያቄዎች እየጠየቁ ያሉት? በእርግጥም አድገናል። በየትኛውም አካባቢ የሚገኙ የኢትዮጵያ ህዝቦች ከዚህ እድገት እንዴት ነው እየተጠቀሙ ያሉት? ይህ ደግሞ በፖለቲካ ፕሮፓጋንዳ ሳይሆን በተጨባጭ ይህን እድገት የሚመረምሩ የሀብት ዲስትሪቢሽኑ በክልሎች መካከል ያለው ተመጣጣኝ መሆኑን የሚያረጋግጥ አገራዊ ግብረ ኃይል ከታወቁ ምሁራን፣ ኢንዲፔንደንት ከሆኑ ምሁራን አገራዊ ግብረ ኃይል በማቋቋም ማስጠናት፣ ያሉትን ጉዳዮች መመርመር ምንድነው ችግሩ? ይሄ እኮ ይጠቅመናል። በእርግጥም በየትኛውም ኮርነር የሚገኝ የኢትዮጵያ ህዝብ ከዚህ ሀገራዊ እድገት እኩል የተጠቀመ ከሆነ ሳይንሳዊ የሆነ መረጃ አለን ማለት ነው። እነዚህ መረጃዎች ህብረተሰቡ እንዲገነዘባቸው ማድረግ እንችላለን። ትልቅ መሳሪያዎች ናቸው ለህዝብ ግንኙነቱ። እነዚህ ጉዳዮች በአግባቡ ያልተፈጸሙ ከሆኑም ደግሞ ወደፊት እንዴት ነው በየትኛውም ኮርነር ያለው ኢትዮጵያ አካባቢ እኩል ሊያድግ የሚችለው የሚለውን ነገር ለመጠቆም የመፍትሄ ሀሳቦችን ለማፈላለግ ይረዳል። ጥያቄዎች ሲነሱ የጠባብ የትምክተኛ እና የተሳሳተ አስተሳሰብ በማለት ብቻ የምንተዋቸው ከሆነ ግን እኔ አሁንም ኢህአዴግና የኢትዮጵያ ህዝብ ሳይተዋወቅ ሳይስማማ ሆድና ጀርባ እንደሆነ የሚቀጥልበት ጊዜ ሊከሰት ይችላል። ስለዚህ እንዲህ ነው እንደዛ ነው ከማለት ይልቅ አገራዊ እንዳልኩት ግባይ ተቋቁሞ ጉዳይ የሚያይበት ሁኔታ ቢፈጠር የሚል ነገር አለ። ሌላ ይህን ምናልባት ኢፍትሃዊ የሆነ በክልሎች መካከል እኩል ተጠቃሚነት እንዲኖር ከማያደርጉት ዋነኛ ምክንያቶች አንዱ የመንግስት የልማት ድርጅት የመንግስት ብላችሁ አልችልም የድርጅቶች ብላችሁ ይቻላል የሚሆነው የፖለቲካ ድርጅቶች ህወሓትም ብአዴንም ወዘተ በነዚህ የፖለቲካ ድርጅቶች የሚተዳደሩ የልማት ድርጅቶች ናቸው። እኔ ባለፈው አሁንም በ1993 ታድሶ ወደኋላ መለስ ብዬ መቃኘት ያለብኝ ይመስለኛል። ምክንያቱም በዚያ ወቅት መንግስት በኢኮኖሚ ውስጥ ሊኖረው የሚችለው ሚና ምንድን ነው ተብሎ በጣም ብዙ ነገሮች ሲጠቀሱ፣ በተለይም ደግሞ ከንግድና ከአገልግሎት በአገልግሎት ለማሰማራት የግል ባለ ሀብቶች ባልገቡበት ባልተሳተፉበት ወይም ደግሞ የግል ባለ ሀብቶች አትራፊ ነው ብለው ሊገቡ በማይችሉበት የኢኮኖሚ መስኮች ላይ ብቻ መሳተፍ ይኖርበታል፣ መግባት ይኖርበታል። ገበያውን ለማረጋጋት ይጠቅማል። በሂደት ግን የሀገር ውስጥ ባለሀብቶች በካፒታልም በሰው ኃይልም በቴክኖሎጂም በሁሉም አቅማቸው እየዳበሩ ሲሄድ መንግስት ቀስ በቀስ ከነዚህ የኢኮኖሚ መስኮች እየወጣ ትልቁ ሚና ባለሀብቶች የሚጫወቱበትን ሁኔታ መፍጠር አለብን መሆንም ያለበት ነው ተብሎ ተቀምጧል። ነገር ግን ዛሬ
የህወሓት የብአዴንም የኦህዴድም የልማት ድርጅቶች ያልገቡበት የኢኮኖሚ መስክ አለ ወይ? የለም። ይሄ ግን ባለሀብቱ በካፒታልም ባቅምም እንዳይዳብር አሉታዊ ተጽዕኖ አያሳድርም ወይ? ያሳድራል። ባንኮች ለግል ባለሀብቶች ከሚያበድሩ ይልቅ የግል ባለሀብቶችን እያበደሩ የግል ባለሀብቱ በእነዚህ የኢኮኖሚ መስክ ተሳትፎ አገሩን እንዲያለ ከማከደርግ ይልቅ የባንኮች የብድር አገልግሎት ለነዚህ ዘርፎች አላደላም ወይ? አድልቷል። ስለዚህ መንግስት ቀስ በቀስ ከኢኮኖሚ ውስጥ እየወጣ ሳይሆን ሙሉ በሙሉ የኢኮኖሚ እንቅስቃሴዎችን በራሱ እጅ ያስገባበት ሁኔታ የተፈጠረውን አጥቷል። ስለዚህ ትክክል ነው ወይ? ስለ ሙስናና ስለ ኪራይ ሰብሳቢነት ተነስተዋል በዚህ ሰነድ ውስጥ። ዋናው የሙስናና የኪራይ ሰብሳቢ ማሽን የት ነው ያለው? በየወረዳዎች ነው ያለው? በየቀበሌ ገበያ ማህበር ነው ያለው? አይደለም። ይታወቃል። ዋናው የሙስናና የጸረ ኪራይ ሰብሳቢ ማሽን በእነዚህ የልማት ድርጅቶች እና በመንግስታዊ መዋቅር ውስጥ ነው ያለው። በተለይ ደግሞ በፌደራል ደረጃ። ስለዚህ ሙስናና ኪራይ ሰብሳቢነትን እንዋጋለን ስንል ብራንቾቹ ላይ ብቻ የምናተኩር ከሆነ ዋጋ የለው። ትልቁ መሰራት ያለበት ቁንጮው ላይ ነው። ዋናው የሙስናና የኪራይ ሰብሳቢ ማሽኑ ማፈራረስ ካልቻል ሌሎች ብራንቾቹ ማፈራረስ ብንችል እንኳ በአንድ አመት ወይም በሁለት አመት ውስጥ ራሱ እንደገና ፋፍሶ ነው የምናገኝ። መልኩ ለቀይሮ ማለት ነው። ስለዚህ እዚያ አካባቢም ላይ የታሰበው ነገር ምንድን ነው የሚለው ነገር በደንብ ብንወያይበት ጥሩ ነው ብዬ አስባለሁ። ሌላ በፌደራል ደረጃ ያሉ ተቋማት ላይም እንደውም እንደዚሁ ህብረተሰቡ ከፍተኛ የሆነ ብዥታ ነው ያለበት። ህዝቡ እያነሳ ያለው ስለ ባህልና ቱሪዝም ኮሚሽነር ወይ ሚኒስትር አይደለም፣ ስለ ትምህርት ሚኒስትር አይደለም። ህዝቡ እያነሳ ያለው ለሀገር እድገት ልማትና ደህንነት ቁልፍ የሆኑ የፌደራል ተቋማት እንደ ደህንነት፣ መከላከያ፣ የፌደራል ፖሊስ፣ የውጭ ግንኙነት፣ የአየር መንገድና የአየር ኃይል ወዘተ የመሳሰሉ ድርጅቶች አመራር ሙሉ በሙሉ በአንድ ብሔር ስር ወድቋል። ይሄ ደግሞ አገራዊ ውሳኔዎች ፍትሃዊ የሆነ አገራዊ ውሳኔዎች እንዳይተላለፉ የራሱ የሆነ ተጽዕኖ አሳድሯል። ቀፍድደው ይዘውታል። ብአዴንም እንደ ብአዴን፣ ኦህዴድም እንደ ኦህዴድ የራሱም የሆነ በራሱ እንዳይመራ በቀጥታም ቀጥተኛ ባልሆነም ሁኔታ እነዚህ ድርጅቶች እያሳዩ ያሉት እያሳደሩ ያሉት ተጽዕኖ ከፍተኛ ነው እያለ ነው ያለው ህዝቡ። አሁንም እነዚህን ጥያቄዎች የጠባብና የትምክተኛ ብለን የምናልፋቸው ከሆነ ስህተት ነው። መሆን ያለበት እንደዚህ እየተነሳ ነው። ስለዚህ እንዴት ነው እየተመሩ ያሉት እነዚህ ተቋሞች? አየር መንገድ ሲቪል ይመስላል። የኃይሉ ደህንነቱ እና መከላከያ ቁልፍ የሆነ ስትራቴጂክ አመራር የሚሰጡ ሰዎች እነማን ናቸው? እኔ በተለይ ደህንነቱ መፈተሽ አለብን ይመስለኛል። መንግስታዊ መዋቅሩ በእያንዳንዱ በሀገሪቱ ላይ በሚከሰቱ የደህንነት ስራዎች ኢንፎርሜሽን የሚያገኘው ከደህንነቱ ይመስለኛል። ደህንነቱን እና ሌሎች አሁን ቅድም የጠቀስኳቸውን የፌደራል መስሪያ ቤቶች አገራዊ ስዕል እንዳይኖራቸው የምናደርግ ከሆነ
አሁንም ባሪና ኦዴድ ደዴግ የዋ ተለጣፊዎች ናቸው ብሎ ህብረተሰቡ ከማመን አይመለስም። ስለዚህ እዚያ አካባቢ ያሉ ጉዳዮችን ፈትሸን ተፈትሾ ከሆነ ጥሩ፣ ካልተፈተሹ እነዚህ ጉዳዮች በቀጣይ እንዴት ሊሰራ እንደታሰበ የሚገለጽበት ሁኔታ ቢፈጠር። ሌላ እየመሰረት ነው ያለው የፌዴራል ስርዓት በህዝቦች መተማመን፣ ፍቅር፣ አንድነት፣ የጋራ ራዕይ ላይ መመስረት ያለበት ይመስለኛል። በተለይ ደግሞ በህዝቦች መካከል የሚኖረው ፍቅር አገሪቱ ወደፊት እንደ ሀገር እንድትቀጥል ወሳኝ ነው። ነገር ግን አሁን የኢትዮጵያ ህዝቦች በጋራ የገነቧት ባለችው ኢትዮጵያ ውስጥ መተማመንና ፍቅር አለ ወይ ብለን ማንሳት ያለብን ይመስለኛል። እንዲኖር የመንግስት ኃላፊነት አለበት ብዬ ስለማምን ነው ማነሳው። የትግራይ ህዝብና አማራ ህዝብ ከአምስት አመት በፊት የነበራቸውና አሁን ያላቸው መተሳሰርና ፍቅር ምን ይመስላል? የኦሮሞና አማራ ህዝብ፣ ኦሮሞና ሶማሌ፣ ሶማሌና አማራ፣ አማራና ቤንሻንጉል፣ ሁሉንም ማንሳት ይቻላል። ከአምስት አመት በፊት የት ነበሩ? አሁን እነዚህ ሰዎች ምን ያክል ይዋደዳሉ፣ ይተማመናሉ፣ ይፋቀራሉ? ወደፊት ለምንገነባት ኢትዮጵያ ምን አይነት መሰረት ጥለዋል የሚለውን እኔ በትክክለኛ በሆነ መልኩ መገምገም ያለብን ይመስለኛል። ምክንያቱም በህዝቦች መካከል መተማመንና ፍቅር እንዲኖር የመንግስት ሚና፣ የመገናኛ ብዙሃኖች ሚና ከፍተኛ ነው እየሰማሁ ነው። እኔ እያነሳ ያለሁት በፕሮግራሞችና ስትራቴጂዎች ላይ የተቀመጡትን አይደለም። ይሄ ተቀምጧል። መተባበር፣ መስተካከር፣ የጋራ ራዕይ እንዲኖራቸው ወዘተወሰ ፕራክቲካሊ ያለው ነገር ምንድን ነው? እኔ ይሄ የመተሳሰብና እንደ ሀገር የማሰብ ጉዳይ በጣም ዲተሪዮሬት ያደረገ ነው የሚመስለኝ። ለዚህ ማን ነው ተጠያቂ? ብአዴን ነው? ኦህዴድ ነው? ህወሓት ነው? ወይስ ኢህአዴግ ነው? ወይስ በህዝቦች መካከል መተማመንና ፍቅር እንዳይኖር የሚሰራ ሌላ ሶስተኛ ወገን አለ? እንዴ ትናንት ጎንደር ላይ በተነሳው ብጥብጥ የትግራይ ተወላጆችን ኢላማ ነው ለማድረግ ቁጥር አንድ አፉን የከፈተው ኢቢሲ ነው። የአማራ ህዝቦች ከደቡብ ሲፈናቀሉና ንብረታቸውን በአግባቡ እንኳን ሳይሰበስቡ ልጆቻቸውን፣ ቤተሰቦቻቸውን በትነው በያገኙበት አቅጣጫ ሲበታተኑ ደን ስላቃጠሉ ነው ብሎ የዘገቡ ደግሞ አሁንም ኢቢሲ ነው። ስለዚህ መንግስት ምን አይነት እነዚህን በህዝቦች መካከል ያለውን ግንኙነት ኃላፊነት በተሞላበት መልኩ እየመራ ነው የሚለውን ጉዳይ እኔ ብናየው ጥሩ ነው የሚመስለኝ። ሌላው ህገ መንግስቱ በስድስተኛ ደረጃ የማነሳው ጉዳይ ነው። ይሄ ህገ መንግስቱ እኔ ለህዝቡም ለአስፈጻሚውም ለህግ አውጪውም እኩል መስራት ያለበት ይመስለኛል። በኦሮሚያና በአማራ ክልሎች
የተነሱ ያሉ ጥያቄዎች ከተቃውሞ አልፎ ወደ ብጥብጥ ስላመሩ በብዙ ቦታዎች የሚሊታሪ ፖስቶች እንዲቋቋም ተደርጓል። የፌደራል የደህንነትና የመከላከያ ሰራዊት በግፍ ገብቷል። ይሄ ህገ መንግስታዊ ስርዓቱን ጠብቆ ነው እየተደረገ ያለው። የአማራ ብሔራዊ ክልላዊ መንግስት ምክር ቤት ተሰብስቦ ይህን ጉዳይ ገምግሞታል ወይ? አፈጻሚው እንዴት መምራት እንዳለበት ክልላዊ ምክር ቤቱ ተወያይቶ አፈጻሚውም ደግሞ ለክልላዊ ምክር ቤቱ ሪፖርት አቅርቦ ተገምግሟል ወይ? ታይቷል ወይ? የክልሉ ምክር ቤት ከአቅሙ በላይ በክልሉ ፖሊስ፣ በክልሉ ልዩ ኃይል እንደዚሁም በየደረጃው ባሉ የጸጥታ ዘርፎች ሊቆጣጠረው ያልቻለ ሁኔታ ተፈጽሞ ነበር ወይ? ይሄ ከሆነስ ሰንሰለቱን ጠብቆ ለፌዴራል ተወካዮች ምክር ቤት ቀርቦ ተወካዮች ምክር ቤት ሁኔታውን መርምሮ ነው ወይ የፌዴራል ደህንነትና መከላከያ ሰራዊት ወደ ክልላችን ገብቶ በየቦታው አሁን እየሰማን ያለነውን አንዳንድ ኃይል የተሞላበት እርምጃ እየወሰደ ያለው? የክልሉ መንግስት ተሳትፎስ ምንድነው እዚህ ውስጥ? እኔ ቀደም ያነሳኋቸው በጣም ተያያዥነት ስላላቸው ነው። ምክንያቱም ህዝቡ እያነሳ ያለው በመከላከያ ሰራዊት ስትራቴጂካዊ መሪነት ተሳትፎ የለንም፣ በደህንነት መስሪያ ቤት ውስጥ ተሳትፎ የለንም፣ ውክልና የለንም እያለ ነው። በአማራም በኦሮሞም በሌላውም አካባቢ የሚገኙ የኢትዮጵያ ህዝቦች እያነሳ ያሉ እንዲህ እያነሳው ባሉበት ሁኔታ ሙሉ በሙሉ የደህንነቱና የመከላከያው መስሪያ ቤት እነዚህን ተከሰቱ የተባሉ የጸጥታ ችግሮችን እንዲቆጣጠረው ሙሉ በሙሉ ወደ እነሱ ማስተላለፍ አደጋ አለው ብዬ ስላሰብኩ ነው። ሰላምን የማይፈልግ የለም። የሰላማዊ ባለቤት ህዝቡ ነው። ስለዚህ እኔ አንደኛ ህገ መንግስታዊ ስርዓቱን የጠበቀ ነው ወይ ወይስ አይደለም፣ ካልጠበቀ ደግሞ ማነው ጠያቂ መሆን ያለበት የሚለውን ነገር ብናነሳ፣ ለአጭር ጊዜ ግን የአማራ ክልላዊ ህገ መንግስት ማነው የአማራ ክልላዊ መንግስት የህዝቦች የአካባቢ ተወላጆች ጸጥታውን ወደ ነበረበት ለመመለስ ምን ያክል ተሳትፎ እንዲያደርጉ የተደረገ ነው የሚለውን ነገር ብናየው ጥሩ ነው። አለበለዚያ በእያንዳንዱ ቦታ በሚወሰዱ ያሉ እርምጃ